ለራሱ ስልጣን እንጂ ስለ ሀገርና ህዝብ የማያስበው የህዋት ጁንታ ቡድን ከአመሰራረቱ ጀምሮ የሀገር ሀብትና ንብረት ሲፈልግ በመዝረፍ አንዳንዴ ደግሞ በማውደም ወደ ስልጣን መምጣቱን ከ ዓመት በላይ ያስቆጠረው የፖለቲካና የውዥንብር ታሪኩ ያሳያል እኔ ሀገር ካልመራሁ ሙቸገኛለሁ የሚለው የሁልጊዜው ተረቱ በህዝባዊና በለውጥ አመራሩ ድል ከተነሳ በኋላ ዛሬም ድረስ ለኢትዮጵያና ለኢትዮጵያዊነት ጠንቁኖ የክፋት መንገዱን ተከትሏል ከሰሞኑ ደግሞ በሀገር አለ ሳሜንታው የህዝብ ልጅ በሆነው የሀገር መከላከያ ሰራዊት ላይ የተነኮሰው ጠብጫሪ ድርጊት የውድቀት ጉዞውን እያፋጠነ ነው በመሰረቱ የመንግስትን ትግስት የተሞላበትና ኃላፊነት የተላበሰ እርምጃ አሁንም ባለመቀበል በሀገር ብሔራዊ ሀብት የተገነቡ መሰረተ ልማቶችን በማውደምና ከጥቅም ውጭ በማድረግ እየሸሸ ነው ለአንድ ህዝብ ታገላለሁ ብሎ በአፉ የሚለፈልፍ በአፍ ብቻ የሚለፈልፍ ድርጅት መሆኑን የምታውቀው በዚህም ጭምር ነው እነዚህ ተቋማት መንገዶች ድልዲዎች የመሳሰሉት ለህዝብ ነው አገልግሎት የሚሰጡት ምናልባትም ብዙ በብድርና በመሳሰሉት የተገነቡ ናቸው ይህን ማፍረስ የመጨረሻ ምንም አይነት ሀላፊነትና የሞራል እንደው ኤሌመንት እንደሌለው የሚያስረዳ ነው ከወንጀል ድርጊቱ በተጨማሪ የወንጀል ድርጊቱ አንድና ሁለት የለውም የታወቀ ነው በምዕራብ ግንባር በደቡብ ግንባር በተለያዩ አውደ ውጊያዎች ቀለበት ውስጥ የገባው ይህ ቡድን በሚያፈገፍግባቸው አካባቢዎች የተሰሩ ህዝብ የሚገለገልባቸውን መሰረተ ልማቶች በማውደምና በመዝረፍ እየሽሸ ይገኛል በቅርቡም በራያ ባላማጣ በሁመራ በብዙ ሚሊየን ብር በጀት የተገነቡ መሰረተ ልማቶችን በማውደም እግሪያው ጭኝ እያለ በድንብሩ እየተጓዘ ነው የህዝብ ልጅ የሆነው መከላከያ ሰራዊት ከሰሞኑ በማጥቃት በአድዋ አክሱምን ጨምሮ ሌሎች ቦታዎችን በቁጥጥር ስራ ውሏል በውሸት የበለጸገው ቡድን በተለያየ መንገድ አሸነፍኩኝ እያለ ቢደሰኩርም መከላከያ ኃይሉ የጁንታውን አከርካሪ ለመስበር ትኪት ቀናት ይቀረዋል ጅራፍ ራሱ ገርፎ ራሱ ይጮኋል እንዲሉ ሁሌም የሀገር ሀብትና ንብረት እያወደመ ጥቃት ተፈጸመብኝ እያለ ማሳሳቱን አልቶም በቅርቡ ትምህርት ቤቶችን ለመሳሪያ ማስቀመጫ የህዝብ መገልገያ ስፍራዎችን ለራሱ የክፋት መንገድ ማስኬጃ እንደ ስልት ይጠቀምባቸዋል እንግዲህ እነዚህ ቡድኖች ያው ያልፈጸሙት አይነት የወንጀል ድርጊት የለም የጅምላ ጭፍጨፋም ብለው የመከላከያ ሰራዊቱም ላይ የተፈጸሙትንም ወንጀሎች ሁሉ ያየናቸው ናቸው ከዛ ባለፈ ደግሞ በርካታ የመሰረተ ልማት አውታሮችን እያወደሙም ነው እንደገና ደግሞ እንደወድሙም የተለያዩ ቀስቀሳዎችም ሁሉ እያደረጉ ነው ይሄ አንድም በራሱ በሽብር ህጉ መሰረት የሚያስጠይቅ ነው የመንግስት የአሚን የህዝብ መሰረተ ልማት ተቋማትን ማውደምም የግለሰብን የሚሆን ሌላም ነገር ይሆን ራሱን የቻለ ወንጀል ነው ይህንን የሚያፈርሱትም እንዳፈርሱ የሚያደርጉትም ራሱን የቻለ ወንጀል ስለሆነ ተጠያቂነት አለበት ግን ከዛ ባለፈ ደግሞ የሞራልና እንደው የስነ ምግብ አጠቃላይ ሀላፊነት የጎደለው ድርጊትም ነው ይህ የሚያሳየው ደግሞ የጥፋት ቡድኑ መሰረተ ልማቶችን በማውደም እኔ ከሞትኩ ሰርዷ ይብቀል የሚለውን ቢሂል ያስታውሰናል ባለፉት ሁለት ዓመታት ከለውጡ በተቃራኒ በመቆም የጦር ክንፍ በማደራጀት ሀገርና ህዝብን በመውጋት የጀመረው የአመፃ መንገድ ማንነቱንና የሚሄድበትን መንገድ ጋህድ ያወጣ ነው መንግሥት የዜጎችን ሕይወት ለማሻሻልና ሀገሪቱ ወደ ልማት እንድትመራ በብዙ ድካም ከአገሬው ዜጋ በተሰበሰበ ግብር የተገነባን መሠረተ ልማት ማውደም የዚህ ስግብግብ ቡድን ምን ያህል የሞራልና የህሌና ኃላፊነት የሌለው መሆኑን ነው የኢትዮጵያን አንድነት የሚናፍቁ ዛሬም የዚህን የህዋት ጁንታ ቡድን ወደ ሕግ ለማቅረብና የሕግ የበላይነትን ለማስከበር መከላከያ የድል ችቦን ሊለኩስ በትጋት እየተጓዘ ነው ከዚህ ጉዳይ ጋር በተገናኘ በጠዋቱ የዜና ወጃችን በቀጣይ ስልክ መስመር ላይ ተጨማሪ መረጃ የሰጡን በመከላከያ ሰራዊት የኢንዶክትሪኔሽን ዋና ዲሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ የጁንታው ኃይል የአክሱም አውሮፕላን ማረፊያን ጨምሮ በርካታ መሰረተ ልማቶችን ማውደሙን ገልጸው የአክሱምንና አድዋ አካባቢዎችን ሙሉ በሙሉ መከላከያ ሰራዊቱ መቆጣጠሩን ተናግረዋል በሰራዊታችን ከባድ ተጋድሎ በአጭር ጊዜ የጠላትን መከላከል ሰብሮ ሙሉ በሙሉ በቁጥጥር ስር አውሏቸዋል ይህ ቀጠና የልማት ኮሪደር ነው ከተሞች ናቸው የዞን የወረዳው ከተሞች ትላልቅ መስመሮች ያለበት እና በርካታ ህብረተሰብ የሚኖርበት አካባቢ ነው የጁንታው ሀይል የጸረ ህዝብ ተግባሩ የከፋ መገለጫ እዛ አካባቢ ያለው ህዝብ እንዲጠቀምባቸው በመንግስት ለብዙ ጊዜ ከፍተኛ በጀት ተመድቦ ሲሰራባቸው የተገነቡ ግንባታዎችን አፈራርሷቸዋል ድልድዮችን አፍርሷል መንገዶችን አበላሽቷል የሚገርመው ደግሞ የአክሱም ኤርፖርት ለብዙ ጊዜ ሲሰራ የኖረ ሲያገለግል የኖረ በሰሜን ኢትዮጵያ አሉ ከሚባሉት ትልቁ ኤርፖርት እሱ ነው እሱንም አውድሞታል ራንወይን አውድሟል የተሳፋሪ ሰርቪስ ሰጪ ኦፊሶች ና ተርሚናሉንም ጭምር አውድሞት ነው የሄደው ተመልካቾች በቅርብ ሰዓታት በወጣ መረጃ መከላከያ ሰራዊቱ አዲግራትን መቆጣጠሩ መገለጹ ይታወቃል የጁንታው ኃይል መሰረተ ልማቶችን በማፈራረስ የለየለት ከሃዲ መሆኑን አረጋግጧል ያሉት ሜጀር ጀኔራል መሐመድ ተሰማ መከላከያ ሰራዊት ከህብረተሰቡ ጋር በመሆኑና የአካባቢውን ህዝብ ነጻ የማውጣት ስራውን አጠናክሮ እንደሚቀጥል ተናክረዋል ኢትዮጵያ ከሶማሌ ጋር ስትዋጋ ዛይድ ባሬ የፈጸመውን ክደት ነው ያስታወሰን ዛይድ ባሬ የተሸነፈ ሲሄድ በምስራቅ ኢትዮጵያ ያሉትን ተቋማቶች በሙሉ አውድሞ ና ህዝብ ተግባር ፈጽሞ ነው የሄደው የጎዴ ኤርፖርትን በዶዘር አርሶ አበላሽቶ የሄደበት ሁኔታ ነበረ አሁንም ይሄ ጁንታ ሀይል ያንን ክደት እንደፈጸመና ና የማያስብ መሆኑን በአሁኑ ሰአት እዛ ከ ያለ ህብረተሰብ እርዳታ ይፈልጋል የመንግስት እገዛ ይፈልጋል መንግስት ከመሀል ሀገር ንብረቶችን ቁሳቁስ አጓጉዞ በአየር ለማገዝ ያሰበውን እቅድ ሁሉ ያበላሸና በተወለደበትና በትውልድ አካ ያሉ ህዝቦች ላይም ኢሰባዊ የሆነ የጭካኔ ድርጊት የፈጸመበት ሁኔታ ነው ያለው ጸረ ልማት እና የወጣለት ጽንፈኛ ካህዲ ተግባሩን እዛው አካባቢ ባለ ህዝብ ላይ እየፈጸመ ያለ መሆኑን ነው የሚያሳየው ይህ ማድረጉ ደግሞ ለቀጻይም ትግላችንን ማጥቃቱን የማያግደው ነው ተጽዕኖዎች ፈጥሯል ከዛ በተረፈ ግን ይህን ተቋቁሞ ሰራዊቱ ከህዝቡ ጋር ነው በአጭር ጊዜ ይህን ሀይል በማስወገድ እዛ አካባቢ ያለው ህዝብ ነጻ የማውጣቱን እንቅስቃሴ የበለጠ አጠናክሮ እንሄድ የሚያደርገው የክደት እርምጃ ነው የፈጸመው